ጸሐያሌው እባላለሁ። በአማራ ክልል በምዕራብ ጎጃም ዞን በአጃቢ ጠህናን ወረዳ በአጎማሚ ቀበልማ ቀበሌ በገነት ጎጥ ላይ እንገኛለን። በአካባቢያችን የሚገኙ አርሶ አደሮች ከአሁን በፊት የሚገኘውን በቆሎ በተለያየ ምግብ አይነት ሲጠቀሙም ሲያዘጋጁ ቆይተዋል። ሆኖም ግን ከአሁን በፊት ስንጠቀምበት የነበረው በቆሎ በቂ ንጥረ ነገር ወይም ገንቢ አልነበረውም። ሌላውም የአዘገጃጀት አይነቱም ሆነ መጠኑ በተመጠነ ዘዴ አይደል አልነበረም። በመሆኑም ታልሚ በቆሎ የሚዘጋጀውን አንዱ የሆነውን የሾርባ አዘገጃጀት ከወይዘሮ አለሽኝ ተዋበ ቤት ልናይ እንሄዳለን። ሰላም ነው? ደህና ነው። ምን እግር አመጣሽ? ያው ባለፈው ሰባት በሰለጠንሽው መሰረት የሾርባ ምግብ አዘገጃጀት ለምታሳይ ብዬ በዚያ በቀጠርሽው መሰረት እንጠግኛለሁ። አሁን ስለ ምግብ አዘገጃጀት ያው በቀጠርሽው መሰረት ያው ተዘጋጅቻለሁ። ታሳይኝ ስለ ሾርባ። ወይዘሮ ንጽህና እንጂ ወደ የት ወደሽ ነው ምትል? ምኑ ላይ ላድርግ? ሽንኩርት ወይዘሮ አለሽኝ ታልሚ በቆሎ የሚዘጋጀው አንዱ የሆነ የሾርባ አዘገጃጀት የሚያስፈልጉ ቁሳቁሶች ልታሳይኝ ትችያለሽ? አዎ ላሳይሽ እችላለሁ። ይሄ አልሚ በቆሎ ለሾርባ ለማዘጋጀት ነው። ይሄ ድንች ነው። ይሄ ቀይ ነጭ ሽንኩርት ነው። ቲማቲም፣ ሄልዚ፣ ካሮት፣ ዘይት፣ አሻቦ፣ ቃሪያ ያው ለማዘጋጀት እነዚህ ነገሮች ለማዘጋጀት ያስፈልገናል። እሺ፣ አሁን እንግዲህ የምግብ አይነቶችን አሳይተሽኛል። አሁን ምን ምን ቁሳቁሶች ያስፈልጉሻል? ለማዘጋጀት የሚያስፈልጉ ቁሳቁሶች መክተፊያ፣ ካራ፣ ማማሰያ፣ የሹርባ ማንኪያ፣ ብረት ድስት፣ ውሃ። ከማዘጋጀታችን በፊት እጃችንን እንታጠባለን፣ ቁሳቁሶችን እናጥባለን። ቃሪያ፣ ቲማቲም እናጥባለን። አሁን ቲማቲም እያጠብን ነው። ሽንኩርት እየላጥን ነው። ቲማቲማችንን አጥበናል። ድንቻችንን፣ ቃሪያችንን አጥበናል። ጣን ጨርሰናል። ሽንኩርታችንን እየከተፍን ነው። አሁን ሽንኩርታችንን ከትፈን ጨርሰናል። ወደ ሰሃን እየቀየርን ነው። አሁን ቲማቲማችንን ከትፋለን። ምን ከትፌ ስለጨረስኩ ከሰሃን እያረኩ ነው። አሁን ደግሞ ካሮትን ከትፋለን። ከትፈን ጨርሰናል። ቃሪያ ልንከትፍ ነው።
ቃሪያችንን አዘጋጅተናል ነጭ ሽንኩርታችንን እየከተፍነ ነው አሁን ድንችን እንለጣለን አሁን ወደ ድንቻችን እንገባ ነው ያድቀዋል አንድነት እየከተፈነ ነው ጨርሰናል አሁን ወደ ሰዓት ማንደዱ እንደዳለን ዘለን ትሪያን መሰራቹ ሃኛ አጥበን ውሃ ጨምረን እናበስለዋለን። እናረጋለን ተቀቀልናል የሚወቀሉን ሰልና ለመሰሉን እንየው ስለበሰለልን እናወጣና ሽንኩርታችንን እናቆላላለን ሽንኩርት ለማቆላላት አንድ ስቶን እንደዳለን እዚህ ቀጥለን ሽንኩርት እናረጋለን ዘይት እንጨምራለን እናጠቅላላለን አጭ ሽንኩርት እንጨምራለን አሁን ደግሞ ካሮት እናደርጋለን አሁን የበሰለውን በቆሎ መጠን እናደርጋለን አልሚ በቆሎ እንጨምርበታለን እንጨምርበታለን አሁን በስሏል እናወጣለን እስቲ ወዘሮ ነው ያዘጋጀነው እስቲ እንቅመሰው ወይዘሮ አለሽኝ እንደው እንደዚህ አድርጎ ካሪን ወቁል የዘጋጀው ሾርባ እንዲጠቀም ለህብረተሰባችን ምን ተመክሯለሽ? የማስተላለፈው መልእክት ቢኖር የልሚ በቆሎ ሾርባን የሚጥምና የሰውነት ገንቢ በመሆኑ ሁሉም አርሶ አደር በማሳው እየዘራ የቤተሰቡን ሆነ ራሱንም ሆነ የቤተሰቡን ጤና እንዲጠብቅ እመክራለሁ። ወይዘሮ አለሽኝ ካሪን በቆሎ የተዘጋጀውን ሾርባ በማዘጋጀት ስለሳየሽኝ ባደረግሽልኝ መስተንግዶ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ እሺ ቻው እሺ እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን ዛሬ ያየነው ያ የካልሚ ወቆል የሚዘጋጀው የሾርባ አዘጋጅት ከወይዘሮ አለሽ ተዋብ አሳይተውናል። ይሄን ደግሞ ሁላችሁም እየወሰዳችሁ በየቤተሰባችሁ እያዘጋጃችሁ ቤተሰቦቻችሁ እንድትመገቡና አንዳንድ እንድትመገቡና ጤንነታችሁን እንድትጠብቁ ያልነ መልእክት እናስተላልፋለን።